የተወለዱት በድሮ ሸዋ ክፍለ ሀገር በመናገሻ አውራጃ አዲስ አለም ከተማ ከአባታቸው ከንቲባ ገብሩ ደስታ ና ከእናታቸው ወይዘሮ ካሳይ ሴሚቴ ጥር 6 ቀን 1908 ዓ ም ነው ወይዘሮ ስንዱ ገብሩ ዕድሜያቸው ለትምህርት በደረሰበት ወቅት አባታቸው በቤት ውስጥ በቀጠሩላቸው መምህር አማርኛ ፊደል መቁጠርና ዳዊት መድገም ተማሩ ከዚያም ከትውልድ ቦታቸው ወደ አዲስ አበባ በማቅናት በስዊድን ሚስዮን ትምህርት ቤት እስከ ስምንተኛ ክፍል መከታተል ችለዋል የወይዘሮ ስንዱ ታሪክና የደረሱበት ቦታ ሲነሳ መነሻ የሆኑት አባታቸው ከንቲባ ገብሩ ደስታ ትልቁን ስፍራ ይይዛሉ ከንቲባ ገብሩ ወይዘሮ ስንዱን ወደ ስራ ቦታቸው መውሰድ የየለት ተለት ተግባራቸው ነበር ከመውሰድን ባሻገር ካልጋ ወራሽ ተፈሪ መኮንንም ጋር መታወቅ መቻላቸውን ታሪካቸው ይናገራል አልጋወራሹም የወይዘሮ ሰነዱን ብልህነትና ተጋት በመመልከት ወደ ውጭ አገር ተልከው ትምህርታቸውን እንዲከታተሉ አድርገዋል በ በፈረንሳይ ሁለት ትምህርት ቤቶች በመዘዋወር በጤና አጠባበቅ በመልካም አስተዳደር ና በቋንቋ በዲፕሎማ ተመርቀው ወደ አገራቸው ተመልሰዋል ከውጭ እንደተመለሱም በአዲስ አበባ ቅዱስ ጊዮርጊስ ትምህርት ቤት ውስጥ ለመጀመሪያ ጊዜ ተከፍቶ በነበረው የሴቶች ትምህርት ቤት ውስጥ ፈረንሳይኛ አማርኛና የጤና አጠባበቅ አስተምረዋል በ1928 ዓ ም ጣሊያን ኢትዮጵያን በወረረችበት ወቅት በቀይ መስቀል ስር ዘምተው ለወታደሩ የህክምና አገልግሎት ሰጥተዋል የኋላ ኋላም ጣሊያን አዲስ አበባን በወረረችበት ወቅት ወደ ጎሬ በማቅናት ከአርበኞች ጋር ተቀላቅለዋል እነ ልዑል ራስምሩና ሌሎች አርበኞች በጣሊያን ሲማረኩ ወይዘሮ ስንዱም አንዷ ነበሩ ከሌሎች እስረኞች ጋር በመርከብ ተወስደው ጣሊያን ውስጥ አዚናራ በሚባል ደሴት ለጥቂት ወራት ታስረው ዳግም ወደ አገራቸው ተመልሰዋል በ1934 ዓ ም በደሴ በሚገኘው ወይዘሮ ስህንስን በተሰራው ትምህርት ቤት ስራ እንዲያስኬሄዱ በቴጌ መነን ታዘው ወደ ቦታው አቀኑ። የትምህርት ቤቱን ስራ በዋና ስራ አስኪያጅነት በመምራት ለፍጻሜ አብቅተዋል በአጉሜ አራት ቀን በ1935 ዓ ም አገረ ገዢ ልዑል አልጋ ወራሽ አስፋወሰን በተገኙበትም አስመርቀዋል ከዚያም ወደ አዲስ አበባ በመመለስ በ1936 ዓ ም የተገመነን የሁለተኛ ደረጃ የሴቶች አዳሪ ትምህርት ቤት ምክትል ዳይሬክተር ሆኑ በነበራቸው የአመራር ብቃትና አዋቂነታቸው የተነሳ ለመጀመሪያ ጊዜ የሴት ዳይሬክተር በመሆን ለረዥም ጊዜ አገልግለዋል የተገመነን ትምህርት ቤት ዳይሬክተር በነበሩበት ወቅትም በርካታ ተውኔቶች ጽፈው ለመድረክ አብቅተዋል ከጻፏቸው መካከልም ኮኮቢያውና ያበራል ገና በግራዚያኑ ጊዜ የየካቲት ቀኖች ርዕስ የሌለው ተዳር አድዋና ዞማዬ ተጠቃሽ ናቸው ዞማዬ ቲያትር ሲመረቅም ንጉሱ እስከ ቤተሰቦቻቸው እንዲሁም ተማሪዎቹም ከወላጆቻቸው ጋር በተገኙበት ሁኔታ አስመርቀዋል ቲያትሩንም የተጫወቱት የቴጌ መነን ተማሪዎች እንደነበሩ የታሪክ ማህደራቸው ያሳየናል ታናሽነታቸው ማሆይ ጽጌ ማርያም ዜማ እንዲጫወቱላቸው ማድረግ ችለዋል ወይዘሮ ስንዱ ገብሩ በዳይሬክተርነት ካገለገሉ በኋላ ፖለቲካ የተሳትፏቸው በማደጉና የአመራር አቅማቸው በመጎልበቱ ከ1948 እስከ 1952 ድረስ የመጀመሪያዋ የሴት የህግ መምሪያ ምክር ቤት አባል ና የህግ መወሰኛ ምክር ቤት ምክትል ሊቀመንበር ሆነው አገልግለዋል በፓርላማ ካሳኳቸው ስራዎች መካከልም በወቅቱ የመኖሪያ ስፍራ የመምረጥ መብት ለባል የተሰጠውን መብት አጽኖ ሰጥተው ተከራክረው ተቀባይነት ባያገኙም በፍትሃ ቤር ህግ ላይ ሴቶች ባገቡት ወንድ ስብ ይጠሩ የሚለውን በመቃወም እንደ ጸድቅ ማድረጋቸውን ብርቱነታቸውን ያሳያል ወይዘሮ ስንዱ ገብሩ በወቅቱ የሴቶች መብት በማይከበርበት ጊዜና የወንዶች የበላይነት በነገሰበት ወቅት የሴቶችን እኩልነት ለማስከበር በሕግ እንዲደገፍን በርካታ ስራዎች መስራታቸውን ታሪካቸው ያስረዳል ባለቤታቸው ሻለቃ ሰፋ ለማ በምስራቅ ጀርመን አምባሳደር ሆነው ሲሾሙ ወይዘሮ ስንዱ የትምህርት አታሼ በመሆን እስከ 1966 ዓ ም አብረው በጀርመን ሰርተዋል ከሀገር በቀል ቋንቋ በተጨማሪም ፈረንሳይኛ እንግሊዘኛ ጀርመንኛ ና ጣሊያንኛ ቋንቋ ተናጋሪ ነበሩ ፖለቲካ ስነ ጽሁፍ አስተዳደር ላይ ያበረከቱት ስራዎቻቸው ቀዳሚ ይሁኑ እንጂ ማህበራዊ ጉዳዮች ላይም ላቅ ያለ ተግባራትን ከውነዋል ለአብነትም በሴቶች በጎ አድራጎት ድርጅት በቀይ መስቀል ማህበር በአካል ጉዳተኞችና ሌሎች ተጨማሪ ማህበራት ላይ ተሳትፏቸው አይዘነጋም ወይዘሮ ስንዱ ገብሩ ላበረከቷቸው አስተዋጽኦ የንግሥት ተሳባ የወርቅ ሊሻን ከቀይ መስቀል የወርቅ ሜዳሊያ ና በመጨረሻ የዕድሜ ዘመናቸው ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል እኚህ የሴት አርበኛ የሴቶች መብት ተሟጋጅ የመጀመሪያዋ ሴት የፓርላማ ተመራጭና የህግ መምሪያ ምክር ቤት የመጀመሪያዋ ምክትል ፕሬዚዳንት ጸሐፈት እውኔትና ደራሲ በ93 ዓመታቸው ሚያዝ የ12 ቀን 201 ዓ ም አርፈዋል ለብዙ ሴቶች አርያና ፋና ወጊ ስለሆኑም የሴቶች ቀንን አስመልክቶ በተምሳሌትነታቸው መርጠናቸው ታሪካቸውን በጨረፍ ታስቃኘ ናችሁ